ሰላም ሰላም እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልን። የጮራ ቲቪ ነው። የጮራ ቲቪ ቻናል ቤተሰብ ያለናችሁ ቻናላችንን ሰብስክራይብ በማድረግ ደውላን በመጫን ቤተሰብ ትሆናላችሁ። እንዲሁም እምንለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ሐሳብ አስተያየቶቻችሁን ኮሜንት ላይ ጻፉልን። ትማሩበታላችሁ፣ ትዝናኑበታላችሁ፣ ታውቁታላችሁ ብለን እናሰባቸውን ነገሮች ወደ እናንተ እናደርሳለን ማለት ነው። እናንተ ደግሞ ሼር ላይክ ማድረጋችሁን አትርሱ። ኮሜንት ጻፉልን። ያላችሁን ሐሳብ በታጋሩን በጣም ነው ደስ የሚለን። ዛሬ ግን አንድ ታሪክ ላደርሳችሁ ወድጃለሁ። ይህ ምንድነው? ድንቄም በለጡ ነው። ድንቄም በለጡ ታሪኩ ምንድነው? ተከታተሉ። ወዳጆች አባት ልጁን ያማ ጀመር እንዳትሉኝ እንጂ ልጄ የሰራችኝን ስራ ላውጋችሁ ብቅ ብያለሁ ይላል ታሪኩ። በደግነት ቀን ፈጣሪ የሰጠኝ በቆዳዋ ውብ የሆነች ልጅ አለችኝ። እናም ቆንጆ በመሆኗ ከሰው ሁሉ ለማስበለጥ ያላደረኩት ጥረት አልነበረም። ምን አለፋችሁ መንግስት የህግ የበላይነትን ለማስከበር ብሎ እርምጃ ሲወስድ ከነበረው ልፋት በላይ ደክሜያለሁ። ልጄን በአካል ማቆንጀት ብቻም ሳይሆን አይምሮዋን ለማስከበርም በቦጠሊቃ ቋንቋ እርምጃ ወስጃለሁ። በዘመድ አዝማድ አፈላልጌ በአፋልጉኝ ጭንቀት ጥብብ ብዬ ትብለጥ በለጠች በለጡ የሚል ስም ከዶክትሬት ዲግሪ ባልተናነሰ መልኩ አንስቼ ድፍት አደረኩባት። ታዲያ ኃላፊው አግዳሚው እነቱም በለጡ እያሉ ሲያሞግሷት እኔ የሷ አባት በመሆኔ ኩራቴ ገደብ አልነበረው። ጎረቤቶቼ እንኳን በስሜ ሲጠሩኝ አረ ምን በወጣኝ የበለጡ አባት እያላችሁ ጥሩኝ እንጂ እያልኩ አናዘዛቸው ጀመር። የሆነ ቀን ነው በለጡ ክሬዚ ዴይ የሚባል በዓል ነው ብላለች። ለማክበር ከጓደኞቿ ጋር ራቅ ወዳለ ቦታ በጠዋት ተነስታ ሄዳለች። አየኛ ነገር አሁን እንደው ካልጠፋ ቀን እንዴት ክሬዚ ዴይ ተብሎ የእብዶች ቀን ይከበራል? በእርግጥ በዚህ ዘመን ሁሉም ሰው አብዷል። ከቀኑ 7 ሰዓት ሲሆን ገመድ አልባው የቤታችን ስልክ ጭርር አለ። አንስቼ ሃሎ ማን ልበል አልኩ። ቡቹ ባላለሁ። እሺ ልጄ ቡችላ ማን ነው? ቡቺ ማለቴ ቡቹ ምን ልታዘዝ? ኪኪ እንፈልጌ ነው። ደግሞ የማናት ኪኪ? ተሳስተሃል ልጄ፣ ኪኪ የምትባል ልጅም እቃውም የለም አልኩና ሰናብቼ መጽሐፍ ቢጤ ላነብ ስል አሁንም ስልኳ ጠራ። አሁንም ስልኩን አንስቼ ሃሎ አልኩ። ደሞ ሌላ ሰው ማን ልበል አልኩ። ሃይ ፒስና ጆቢራው እባላለሁ፣ ቲቲን ፈልጌ ነበር የሚል ጥያቄ ቀረበልኝ። ልጄ ቲቲ የምትባል የጎረቤት ውሻ እንጂ ልጅስ እዚህ ቤት የለችም አልኩና ንዴት ቢጤ ተሰምቶኝ ስልኩን ዘግቼ የራሷ ያረረባት የሰው ታማ ስላለች እንዲሉ የኔው ጉድ መሆኗን አላወቅኩ። ምን ነው የዘመኑ ስም አወጣጥ ግራ ገባው አልኩ ለራሴ። በእርግጥ በእኛም ጊዜ እኮ ስም አወጣጥ ለየቅል ነው። የማውቀው አንድ ወዳጄ ስሙ ለታ ሲሆን ልጆቹን በቀን አሰይሟል። የመጀመሪያ ልጁ ስም ሰኞ፣ ሰኞ ለታ፣ ቀጣው ማክሰኞ፣ ማክሰኞ ለታ እያለ ልጆቹን ከቀኖቹ ቁጥር ሲበልጡ ስምንተኛው በቀደም አለው። በቀደም ለታ መሆኑ ነው እንግዲህ። ይገርማል ስም አወጣጥማ ማን እንደኛ። አውቀውትም ይሁን ሳያውቁት አንዳንድ ስሞች ግን ሲወጡ ያስገርማሉ። ለምሳሌ ደህና አድርገ በለው የሚል ስም ስትሰሙ ምን ልትሉ ይሆን አለ። ደግሞም ስሙ አሸብር ሆኖ የልጆቹ ስም ሙሉ ቀን ዘላለም እያለ የሚያወጣ ሙሉ ቀን አሸብር፣ ዘላለም አሸብር። በዚህ ጉዳይ ስብሰባ ቆይቼ ለሶስተኛ ጊዜ አሁንም ስልኩ ጠራ። ዛሬ ስልኮቹ ቴሌ ሆነሳ አልኩ። ሄሎ ከማለት ተቆጥቤ ማዳመጥ ጀመርኩ። የአሁኑስ ባይወራ ይሻል ነበር ጀምር ያለውና ላውጋችሁ። ደዋዩ ማን እንዳነሳ ሳያረጋግጥ የኔ ቆንጆ፣ የኔ ፍቅር፣ የኔ ማር፣ የኔ ስኳር፣ የኔ ጣፋጭ ይላል። እንዴት እንደናፈቅሽኝ ንፍቅፍቅፍቅ እንጂ ይህንንማ የማልጠቃቀሳቸው ቃላት እንደ ወራጅ ውሃ አፈሰሳቸው። እኔ ስለ እሱ በድንጋጤ እንደ ስልኬ እንጨት ለአስር ደቂቃ ድርቅ ብዬ ቀሩ። እሱ ግን ቱቱዬ ምን ነው መልስ ስጭኝ እንጂ ዝም አትበይ የኔ ቆንጆ ናፍቀሽኛል እኮ
እያለ መቀባጠሩን ቀጠለ። እኔ ከድንጋጤ እንደ መንቀት ብዬ አንተ እንደ አባይ ወንዝ መገደብ ያስፈልጋል በል ስልኩን ዝጋውና ቱቱ ካለችበት ፈልግ ብዬ በጆሮ ላይ ዘጋሁበት። በሁኔታው እየተብሰለሰልኩኝ ሳለማ ልጄ ከክሬዚ ዴይ ቋ ቀጭ እያለች ተመለሰች። ክሬዚ ዴይ ለማክበር የተቀባችው ቻፕስቲክ የሚበላ ነገር የጾም በየአይነት የተበላበት ትሪ አስመስሏታል። እኔ ደግሞ ሁኔታዎቹን ተናድጄ ነበርና ፊት ነሷል። ምን አባዬ ሰላም አይደለህም እንዴ? ስልጥል ጠየቀች። አረ ልጄ ምን ሰላም አለ? የገዛ ስልካችን ጉድ ሲያሰማኝ ዋልኩኮ። አንዱ ቡቺ ነኝ ኪኪን ፈልጌ ነው፣ አንዱ ጆቢራ ነኝ ጆቢራ ባላለው ቲቲን ፈልጌ ነው፣ አንዱ እንዱ ቱቱ መሰለኝ። አረ ኢየሱስ እንደው ጭራሽ ባይወራ ቢቀርሻለን። ብቻ ምን ልበለሽ ሲያደክሙኝ ዋሉ እንጂ ብዬ የአፌን ሳልጨርስ ወይኔ በዳዲ ሞት ምን አይነት ቀን ነው? ሞባይሌ ቻርጅ ባይዘጋ ኑሮ ይሄ ሁሉ ችግር እኮ ባልተፈጠረ ነበር። ትሽ ሲደብር አለች። እንዴት ልጄ ምን ባወጣሽ? ያንቺ ሞባይል ቻርጅ ማለቅ የነሱ ስልክ መደወል ምን አገናኘው ስላት፣ አገናኝቶትማ ነው ጓደኞቼ እኮ ናቸው ሞባይል ስለተዘጋብኝ ቤት ስልክ የደወሉት አለች። ቆይ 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 ልጄ ጓደኞቼ ስትይ አልገባኝም። ምን አይነት ጓደኞች? የስራ ባልደረቦች ማለትሽ ነው? ደግሞ ኪኪ ቲቲ ቱቱ ብሎ ስማን አወጣልሽ? እኔ አባትሽ በደህና ቀን ከሰው ሁሉ ያስበለጥኩሽ መስሎኝ በለጡ ብዬ አይደል እንዴ ያወጣውልሽ? ታዲያ አሁን ማነው ስመ ብዙ የሆንሹ ብዬ ብጠይቃት ምንም ሳታፍር ሳትፈራ ይውለዳድዬ፣ የዘመኑ ወንዶች በፍቅር እንደ ቻይና እቃ አይበረክቱም። ስለዚህ በየጊዜው ከአዳዲስ ወንዶች ጋር ስለመተዋወቅ ትክክለኛ ስሜን አልነግራቸውም። ለዚህ ነው ስመ ብዙ የሆንኩት። ደግሞ ቲቲ ሊሊ ፊፊ ብዬ ካልተናገርኩኝ የበለጡ የፋራ ስም ነው ይሉኛል ብላ ቅስሜ ስብርብር አደረገችው። ለሶስት ሰዓታት ስልኩ ቢዘጋ ሶስት ወንዶች ብቻ ስልክ ከደወሉ፣ ለ11 ሰዓታት ስልኳ ቢዘጋማ 11 ሰዎች ስልክ መደወል ብቻም ሳይሆን ቤታችን ድረስ መጥተው 11 ቦታ እንደሚቆራረጡኝ አሰብኩት። ይገርማል፣ ያሳዝናል፣ ያሳፍራል። አንቺን ብሎ በለጡ ይልቅ ስምሽን ከምትቀይሪ ምናልባት ምግባርሽን ብትቀይሪ። የሚገርመው ነገር ራሳችሁ ታማኝ ሳትሆኑ ሰዎች እንዴት ታመኑ መፈለጋችሁ ነው? እኔ ምለው እኛ በአንዱ ሳንበረክት እንዴት ሌላኛው እኛ ላይ ሊበረክት ይችላል? እኛ ሳንታመን እንዴት ታማኝ ልናገኝ እንችላለን? እኛ ተፈቃሪ ሳንሆን እንዴት አፍቃሪ ልናገኝ እንችላለን? ጎበዝ ወንድ የራሱን ሔዋን ሊያገኝ የሚችለው ሴቷም የራሷን አዳም ልታገኝ የምትችለው ላጤዎች በሚል የፌስቡክ ግሩፕ ላይ አይደለም። ብዙ ወዳጅ ስላፈራን፣ ከብዙ ሰዎች ጋር ስለተዋወቅን፣ ብዙ ሰዎች ስለቀረቡን፣ እኛም ስለቀረብን አይደለም። የእኛም ፍቅር ልናገኝ የምንችለው ፍቅር አንድ እንጂ ሁለት አይደለም። ከአስሩ ጋር ስንቅበዘበዝ ወይ ለስጋችን ወይ ለነፍሳችን ሳንሆን በሞት ተጠርተን እንሄዳለን። ድንቄም በለጡ ታሪኩን ከወደዳችሁት ሼር ላይክ አድርጉት ኮሜንት ጻፉልን።